እንደኔ ማለት ነው እንደኔ ጀማሪ ግራፊክስ ዲዛይነር እና ቪዲዮ ኤዲተር ከሆናችሁ ወይንም ደግሞ መሆን ከፈለጋችሁ ይሄ ትክክለኛ ዩቲዩብ ቻናል ስለሆነ ይፈጠናል ሰብስክራይብ ብታደርጉ እላችኋለሁ። እና ምንድነው እንዴት ነው ስልካችንን በመጠቀም ሎጎዎችን፣ ባነሮችን፣ የሶሻል ሚዲያ ፖስቶችን፣ የዩቲዩብ ቻናል አርቶችን የመሳሰሉ በቃ ከግራፊክስ ዲዛይን ጋር የተያያዙ ነገሮችን እንዴት ነው ስልካችንን በመጠቀም የምንሰራው የሚለውን እንዲሁም ደግሞ እንዴት ነው ስልካችንን በመጠቀም በቃ ቪዲዮ ኤዲት የምናደርገው ትራንዚሽኖችን ከየት ነው የምናገኘው፣ ኮፒራይት ፍሪ የሆኑ ሙዚቆችን ከየት ነው የምናገኘው፣ ቪዲዮዎችን ከየት ነው የምናገኘው የሚለውን በዚህ ይሄ ኤምቤክሶ የሚለው ዩቲዩብ ቻናል ላይ ስለምለቅ የፈጠነ ከአሁኑ ሰብስክራይብ አድርጋችሁ ጠብቁ እላችኋለሁ። እናም ደግሞ ከዚህ በፊት አንዳንድ ሎጎዎችን ቲፖችን ምናምን ቲክቶክ ላይ የለቀኩት ቪዲዮ ስላለ እነሱን ለማየት እዚህ ጋር ባለው ዩዘር ኔም ገብታችሁ ማየት ትችላላችሁ። ከሁለት ቀን በኋላ እዚህ ቻናል ላይ ራሱ አሪፍ የሆነ ቪዲዮ ይዤ እመጣለሁ ማለት ነው። እስከዛ ከአሁኑ ሰብስክራይብ አድርጋችሁ ጠብቁ። ለዛሬ ይህንን ይመስላል። ይህ ኢንትሮዳክሽን ቪዲዮ ነው። እስካሁን ስለተከታተላችሁኝ አመሰግናለሁ።